በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላም ከሁላችሁ ጋር ይሁን። ጌታ ቢስተባርካቸው። እንደ እግዚአብሔር ያለ ለእያንዳንዳችን ማንም የለ። እግዚአብሔር መልካም ነው። በእግዚአብሔር ልጅ በኢየሱስ የተወደዳችሁ እናንተ በክርስቶስ የተመረጣችሁ የእያንዳንዳችን ምርጫችን ክርስቶስ ነው። ሌላ ምርጫ የለንም ማለት ነው። እና ለሰው ልጅ ሁሉ የተሰጠ ምርጫ የሚድንበት መንገዱ እውነቱ ኢየሱስ ነው። ኢየሱስ ክርስቶስ ጌታ ነው። ምክንያቱም መንገድ እውነት ሕይወት እኔ ነኝ ያለ ኢየሱስ እና ሰው መርጦ ዘር መርጦ አይደለም ኢየሱስ ያለ አይሁድም አላለም ሮማ አላለም ማንም በኢየሱስ በክርስቶስ አዲስ ፍጥረት ይሆናል። በክርስቶስ ያመነ ሁሉ አዲስ ፍጥረት አሮጌው ነገር አልፏል ይላል እግዚአብሔር ቃል። በክርስቶስ በምናምንበት ጊዜ አሮጌ ነገር ያልፋል። ኢየሱስ ክርስቶስ ጌታ ነው። አሮጌን የሚያሳልፈው ጌታ ኢየሱስ ክርስቶስ ብቻ ነው። አሮጌ ማንነትን የሚያስወግደው አዲሱ ክርስቶስ ብቻ ነው። አሮጌ ሰው ሁሉ ጊዜ አሮጌ ያስባል። አሮጌ ሰው ውስጥ ምንጊዜም አሮጌ አሮጌ ህይወት ውስጥ ያለ ሰው ሞት ተሸክሞ ነው የሚሄደው። አዲሱ ክርስቶስን እያመነ ሰው ግን ሞት አስወግዶ ይሄዳል። ሞት ከሱ ይርቃል። ሞት ሲባል ማንም ሰው በዚህ ምድር ላይ የሚሞት አይደለም። ሁለት ሞት አለ ማለት ነው። ከሞት በኋላ መነሳት አለ። በኢየሱስ ክርስቶስ እያመነ ከሞት በኋላ ይነሳል። በክርስቶስ እያመነ የክርስቶስ ልጅ የሆነ ማለት ነው። የት ይገባል? መንግስት ሰማያት ይገባል። ኢየሱስ ክርስቶስ ጌታ ነው። ማንም ሰው ይሞታል ከዚህ ምድር ላይ የሚሄድበት ቦታ የሚገባበት ቦታ አለ። ሁለት ሰው የሚገባበት ቦታ አለ። መንግስት ሰማያት ይባላል አንዱ። የዘላለም ጥፋትና የዘላለም የምንኖርበት መንግስት ሰማያት የሚባል አለ። ስለዚህ ምርጫችን መቼ ነው? አሁን ነው። ከአዲሱ ክርስቶስ ጋር መስማማት ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ቃል ለእኔም ለእናንተም አዲስ ነው። አዲስ ነገር ያደርጋል። አዲሱ ክርስቶስ ከአሮጌ ማንነት ያወጣል፣ ታሪክ ይቀይራል። የጌታ ስም የተመሰገነ የተባረከ ይሁን። ጌታ ብስቶ ባርካችሁ። ዛሬ የእግዚአብሔር ቃል አብሬ እንከፋፈላለን። ዮሐንስ ወንጌል ምዕራፍ 2 ቁጥር 23 እስከ 25 እናየዋለን። ጌታ ብስቶ ባርካችሁ። እግዚአብሔር እንደ ልማዱ ይናገራል። ለሚሰሙት እግዚአብሔር ቃል አለ። እናገራ እግዚአብሔር ልትሰማ በምትዘጋጅ ጊዜ፣ ለመስማት በምትዘጋጅ ጊዜ እህቴ ወንድሜ እግዚአብሔር ይናገራል። በእውነት እንኳን ሰው ልጅ እግዚአብሔር ባየ ራሱ ተናግረዋል። የነቢዩን እብደት እሱ ራሱ እብደቱን አስወግደዋል። እግዚአብሔር ተናግሮ በአህያን አፍ ከፍቶ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሰው ልጅ ደግሞ የከበረ እግዚአብሔር አፍ አድርጎ ይናገራል። እግዚአብሔር መንገድ አድርጎ ያልፋል። ኢየሱስ ሃሌሉያ። አንድ ጊዜ እግዚአብሔር ሙሴ አፍ አደረገ፣ የራሱ አፍ ማለት ነው። አሮን ደግሞ የሙሴ አፍ አደረገ። ለምን ሲባል አሮን የፈለገ ሙሴ ነው እንጂ እግዚአብሔር አልነበረም። ማለት እንዲናገር እኔ አፈትብ ነኝ አለ። ስለዚህ አሮን ያስፈልገኛል አለ። እንግዲህ አለ እግዚአብሔር አንተ የኔ አፍ ትሆናለህ፣ አሮን ደግሞ ያንተ አፍ ይሆናል አለ። ስለዚህ ወገኖች የዛሬ ማን አፍ ይሆናል? ማን አፍ ለመሆን ነው የምትፈልጉ? የእግዚአብሔር አፍ መሆን ፈልጉት። ሪባዶና ማስ የሙሴ አሮን የአሮን አገልግሎት የሙሴ አፍ ነው። ሙሴ ደግሞ የእግዚአብሔር አፍ ነበረ። እግዚአብሔር የቀባ ነቢይ፣ እግዚአብሔር የመረጠ ነቢይ፣ ህዝቡን የሚመራ በምድረ በዳ ህዝቡን ሲመራ የሚያስፈልጋቸውን ሁሉ እግዚአብሔርን ጠይቆ እግዚአብሔር እንዲሰጥ ፍቃደኛ የሆነበት ጊዜ ከነቢዩ ጋር ነበረ።
አንድ ጊዜ ደግሞ አሮን በዛ ተቃራኒ ሰርቷል ሙሴ በሲና ተራራ ላይ በቆየ ጊዜ ህግ ከእግዚአብሔር ለመቀበል በሄደ ጊዜ ሲቆይ ህዝቡ ተጎራረመ ሙሴ ቀርቷል ሲንጠብቅ እስካሁን የለም ስለዚህ ምታይ አምላክን ፈልጋለን አለ አሉት ምታይ አሉ ስለዚህ ምታይ ምንድነው ብሎ አሮን ጠየቃቸው ምን ችግር አለ በጆሮ ላቸው ላይ አለ በአንገታቸው ላይ አለው በእጃቸው ላይ ያለውን ወርቅ ሰጡት ወዳውኑ ጥጃ ሰራላቸው ከፊት ከፊታቸው የሚሄድ ጥጃ ከግብፅ አገር ቀይ ባህርን ከፍሎ ያወጣቸውን አምላክ በጥቂት ሴኮንድ ደቂቃ ውስጥ ረሱት እንዴት አይነት ነገር ነው እና ስለዚህ ይሄ ነው ከግብፅ ያወጣን እያሉ ዘፈኑት ማለት ነው በእርግጥ አልነበረም እንደዛ አይደለም እግዚአብሔር በድንቅና በታምራት ከግብፅ አገር ከባርነት አገር ያወጣቸውን አምላካቸውን ረሱት ማለት ነው ሙሴ ዞር ስል ረሱት ብያቸዋለሁ ሙሴ የእግዚአብሔር አፍ ነው የእግዚአብሔር አፍ የሆነ ሲና ተራራ ላይ ቆይተዋል ወዳውኑ የሙሴ አፍ የነበረ ለሰዎች ደግሞ የሙሴ አፍ ሆኖ የሚናገረው አሮንን አገኙና መላ ፈጥርልን አሉ እኛ አምላክ እንፈልጋለን ከፊታችን የምታያሉ ህዝቡ አመፀኛ ነው እና ዛሬ ኢየሱስ ስጋ ለብሶ በመሀላችን የመጣን ዛሬ ለእኔ ለእናንተ የተሰጠ አዲስ አዳም አገኝተናል ኢየሱስ ጌታ ነው ማሳዳላባያ ዋው ሀሌሉያ ወንድሜ እህቴ አዲሱ ክርስቶስ ሁላችንን ዲያድስ ካሮጌ ማልነት ሊያወጣን ኢየሱስ ስጋ ለብሶ ከድንግል ማርያም የተወለደ ኢየሱስ አዳኝ ኢየሱስ መሲሁ ኢየሱስ ነቢይ አሉት ድንቅና ታምራት ባደረገ ጊዜ ምልክት በሚያደርግበት ይህ ነቢይ ነው ይላሉ ኢየሱስን ሱስ የእግዚአብሔር ልጅ ነበረ በመሀላቸው ድንቅ አይቶ ማቁት ነገር ሲሰራ አይቶ ሰምቶ ማቆት ነገር ሲያደርግ ያውቲ ከዛ ሌላው ነቢ ነው መሲ ነው የተባለ ነው ክርስቶስ ነው እሱ ነው እንዴ ያሉ ይጠያየቃሉ እርስ በርሳቸው አውራባዳናባስ ላንቺም ላንቴም ለኛ ኢየሱስ ለኔ ላንቴ መጥቷል የት ነው ያለ ያመንሽ እሱ ነው የዘላለም ህይወት እሱ ነው እውነት መንገድ እኔ ነኝ አለ እኮ ኢየሱስ እውነት መንገድ እኔ ነኝ በስጋ ለብሶ መጥቶ ሰው መስሎ መጥቶ በመሀላችን ተገኝቶ እኔ ነኝ አለ የስ ኢየሱስ ጌታ ነው ሀሌሉያ በቃ እኔ ነኝ በቃ ለአንቺ የሚሞት እኔ ነኝ አለ ሞት ከአንቺ ላይ ከአንተ ላይ የሚያነሳ እኔ ነኝ አለ ኢየሱስ ራሱ ዋው ሀሌሉያ ኢየሱስ ጌታ ነው ድንቅ መካራ እያለ ምላክ የዘላለም አባት ኢየሱስ እኔ ነኝ አለ አንድ ጊዜ እንዲህ ሆነ ነቢዩ ኢሳያስ እንዲህ አለ እናንተ ሰሞን ስትፈታተሩ ሲያንስ እግዚአብሔርን ትፈታተናላችሁ እናንተ አለ ድንግል ትወልዳለች አለ ወንድ ልጅ ትወልዳለች አማኑኤል ይባላል አለ ወሳ ዳላቪንዳ ሀሌሉያ አሜን ያ አማኑኤል ለእኔም ለአንቺም ተስፋችን ነው እውነት መንገድ ህይወት እኔ ነኝ አለ ኢየሱስ ምንም እንኳን ዘመኑ ጨለማ ቢሆንም ክፋት አመጽ ቢበዛም ኢየሱስ እውነት መንገድ ነው ጨካኝ ቢበዛም ኢየሱስ ወደ እኛ የመጣ ኢየሱስ የዋ እኔን አንቺን ለማዳን አንተን ለማዳን ማንም ብጨክን የማይጨክን ኢየሱስ መጣ በሞት ፊት ለፊት ቆሞ ለእኔና ለአንቺ የተከራከረ ከሞት ጋር የተፋለመ ሲኦልን ባዶ እጅ ያስቀረ ኢየሱስ ዛሬም ከኔም ከአንቺም ጋር አለ አሜን በጨለማ ላይ ብርሃን ይብራል እሱ ነው እኔ የዓለም ብርሃን ነኝ አለ ኢየሱስ ሰው በክፋት ተውጦ እያለ ሰው በሞት ተውጦ እያለ ኢየሱስ መጣና እኔ የዓለም ብርሃን ነኝ አለ ዋው ሃሌሉያ ሃሌሉያ ሰው ያልቻለው ነገር ነበረ
አስርቱ ትእዛዛት ነበረ ይጠብቁ ተብለክ በሙሴ የተሰጠ ማለት ነው። ሰው መጠበቅ ያቃተበት ቀን በቀን ሰው ይሞት ነበረ። ለምን ሲባል ህጉን መጠበቅ አልቻለም። ሰው ህግ ለመጠበቅ አቅም አልነበረም። ስለዚህ ቀን በቀን ሰው ይሞት ነበረ። ኢየሱስ መጣና ሞቱን አስወገደ። ሃሌሉያ! ሞት ሆይ አለ። መውጊያ የታ? ሞትን ተስፋ ያስቆረጠ ህይወት የሰጠን ኢየሱስ ነው እያልኳቸው ወደ አለን ወደ ፕሮግራማችን ገባለን። ዋሳዳናሞስ ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር መልካም ነው ወገኖቼ። ለእኔና ለእናንተ ኢየሱስ መልካም ነው። መልካም እረኛችን ነው። ሃሌሉያ! እና እዚህ ጋ ዮሐንስ ወንጌል ምዕራፍ 2 ቁጥር 23 እስከ 25 እናየዋለን። ኢየሱስ ክርስቶስ ጌታ ነው። በኦሮምኛ አነባለሁ፣ በአማርኛ ይናገራለሁ። ማታ ድሬንሳ ኢየሱስ ገራናማ ሁንዱማ ቤኩሳ ይላል። የሮ ኢኒ አያነ ፋሲካ ኢየሩሳሌምቲ ነሞኒ ባየኒ ምልክተ ኢኒ ጎዴ አርገኒ ኢሰቲ አማነን ኢኒ ገሩ ነሞተ ኡንዱማ ጋሪ ጎዴ ዋን ቤቁ አማኔ ኢሳንቲ ኦፊ ኢንከንን ኢኒ ኦፊ ሳቲ ገራናማ ኬሳ ከን ጅሩ ዋን ቤቁ ከን ብራ ኡፌ ዋ ዋ ነመ ኢቶኮ ኢሰቲ ኢሙ ኢንበርባችምነ ጀዳ የእግዚአብሔር ቃል። ኢየሩሳሌም ፋሲካ በዓል ነበረ። ጌታ ኢየሱስ እዛ ተገኘ፣ እዛ ምልክት አደረገ። ብዙ ሰዎች በጌታ በኢየሱስ አመኑ። እዚህ ጋ እየተደረገ ያለ ፋሲካ በዓል ነው፣ በኢየሩሳሌም ማለት ነው። ኢየሩሳሌም ውስጥ ሌላ ፕሮግራም ነበረ፣ ማለት የፋሲካ በዓል ነበረ። ጌታ ኢየሱስ እዛ ተገኘ፣ ምልክት አደረገ፣ ብዙ ሰዎች በሱ አመኑት ማለት ነው። እስኪ እግዚአብሔር ይሄን ቃል እንዲያበራልን ጸልያለን። በእርግጥ በራሳችን ባለን አድራሻ በህይወታችን ኢየሱስ የእግዚአብሔር ልጅ በመንፈስ ቅዱስ አማካይነት ለእኔ ለእናንተ እንዲናገር ጸልያለን። ጸልዩ። አብ አባቶይ ክብር ተመስገን። ሰማዓት በላያችን ላይ የተከፈተ ይሁን። ጽርቅና ሃሌሉያ መልካምና ማርኬለ ቬንዳ ሌና ስክሪቫንዶና ሃሌሉያ መልካምና በጎ የምንለይበት ብርሃንና ጨለማ የምንለይበት ጌታ ቅዱስ ቃሊ ምረቶንዳ ላፊንዛ ቅዱስ ብርሃኒ ክሬምቫንዱዳ ለኔና ለትውልድ በጌታ በኢየሱስም ይሄ ቃል እንዲበራ ሂካንቶ ላፌምታ በጨለማ ላይ ብራን ይብራ ብለህ እንዲያዘዝከ በዚህ ቃል ላይ ብራን እንዲበራ ካቤንዶን ዘሬም ቫንዲ ሃሌሉያ ክብር እንዲገለጥ የትውልድ ጨለማ እንዲበራ የትውልድ ጌታ እስራት እንዲፈታ የታመሙ እንዲፈወሱ የወደቁ እንዲነሱ ያዘኑ እንዲጽናኑ የታሰሩ እንዲፈቱ ከጨለማ ወደ ብርሃን ሰዎች እንዲወጡ ሜርክለን ቫንዱላ ቬንዳ ሀስት ሬጀንቱላት ቅዱስ ቅዱስ የእግዚአብሔር ሀሳብ በክብር በግርማ በመጎስ ተመላለስ። ተመስገን፣ ከፍ በል። ኃይላት ስልጣናት፣ የሰይጣኖች ስራ በኢየሱስ ስም የፈረሰ ይሁን። የቅንነት ጠላት፣ የእውነት ጠላት፣ የቅድስና ጠላት፣ የጽርቅ ሁሉ ጠላት በናዝረቱ ጌታ ስም ስልጣን የፈረሰ ይሁን። ቅዱስ የእግዚአብሔር መንፈስ፣ ቅዱስ የእግዚአብሔር ቃል በኃይል በስልጣን ተገለጥ። አሜን። ተባረኩ። እግዚአብሔር መልካም ነው። እዚህ ቦታ ጌታ ኢየሱስ ፋሲካ በዓል የተባለበት ጊዜ እሱ እዛ ይገኛል ማለት ነው። ኢየሱስ ዝም ብሎ አይገኝም የሆነ ቦታ፣ እዚህ ጋር ራሱ ማለት ነው። እዚህ ጋር ጌታ ኢየሱስ እዚሁ ዮሐንስ ወንጌል ላይ ማለት ነው፣ ቀና ገሊላ እዚሁ ምዕራፍ 2 ላይ ውሃውን ወደ ወይን የለወጠበት ጊዜ
ወደ ወይን ጠጅ የለወጠበት ጊዜ ማለት ነው። ውሃውን ነገር ሄዶ ማለትም ሰርግ ቦታ ሄዶ ማለት እንደማንኛው ሰው ማለት ነው። ኢየሱስ ዝም ብሎ የሆነ ቦታ አይገኝም አቦ። አሜን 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 ሃሌሉያ። በውስጥ ያለ ኢየሱስ፣ በቤት ያለ ኢየሱስ፣ በቤተ ክርስቲያን ውስጥ ያለ ኢየሱስ ዝም ብሎ አይገኝም። በአምልኮ ጊዜ፣ በጸሎት ጊዜ፣ በስብከት ኢየሱስ ስሙ እየተጠራ ዝም ብሎ ስሙ ተጠርቶ አልፍም። እብን ልንገሪ፣ ኢየሱስ እዚህ ጋር ተገኝቶ ማለት ነው። በዓል የፋሲካ በዓል ነበረ። ኢየሱስ እዛ ተገኘ፣ ምልክት አደረገ፣ ብዙ ሰዎች በሱ አመኑት። ጌታ ኢየሱስ የሚፈልገው የሚገኘው የት መሰለ? ሰው በተገኘበት ቦታ ይገኛል። ሰው በተሰበሰበ ቦታ ይገለጣል። ለምን ሲባል ሰው ነው የሚፈልገው። ሰው ሰርግ ቦታ ሲሄድ እሱ ይሄዳል። እዛ ሰው የሚሰበሰበ ገበያ ቦታ ይሄዳል። ማንም አይከለክለውም። የመጣ ስለሆነ ኢየሱስ የተገለጠ ስለሆነ ኢየሱስ የተገኘ ስለሆነ ማንም አይከለክለውም። የትም ቦታ ይገኛል። ለቅሶ ቤት ይሄዳል። ሞቷል በቃ ይቀበር ሲባል እሱ አይቀበርም ይላል። ዶ ጣልቃ ይገባል። ይሄ ወይን ጠጅ አለቀ እዚህ ጋር የለም ተባለ። ኢየሱስ እዛ ተገኘ። ውሃውን ወደ ወይን ጠጅ ቀየረ። ዝም ብሎ እንደ ተራ ሰው አልተገኘም። ሊበላ ልጠጣ ብቻ አልተገኘም። ኢየሱስ የምናመልከው ጌታ እኮ የምንከተል እኮ ጌታ ነፍሳችን የሰጠን እኮ ጌታ ዝም ብሎ ተራ አምላክ አይደለም። ሞት ወደ ህይወት የሚቀይር ነው። በቃ ይቀይራል። ጣልቃ ይገባል። ውሃ ውሃ ያለውን ነገር ይቀይራል ወደ ጣፋጭ ማለት ነው። መልክ የጠፋ ቅርስ የጠፋበት ነገር ይቀይራል። ኢየሱስ ክሬዳምባ ሃሌሉያ። ተራ አምላክ አይደለም የምናመልከው አምላክ። የሞተውን ያስነሳ ይጠራል በስሙ ሰው ሁሉ። አሁን ለምሳሌ በእነ ማርያም ቤት አላዛር ሞተዋል ብሎ ተሰብስበዋል ሰዎች፣ ለቅሶ ቤት ብሎ ማርታና ማርያም ሊያጽናኑ ዛት ቁጭ ብለዋል። ኢየሱስ ግን እንደዛ አይደለም የተገኘ። ኢየሱስ ይገኛል። የሚገኝበት ቦታ ዝም ብሎ አይደለም የሚገኘው፣ የሚሰራውን ነገር ለመስራት ነው የሚገኘው። ሰው በተሰበሰበበት ቦታ ሄዶ ድንቅ ይሰራል። እና እዚህ ቦታ ማለት ነው የፋሲካ በዓል ነበረ። ኢየሱስ እዛ ምልክት አደረገ፣ ብዙ ሰዎች በሱ አመኑት። እሱ ብቻም አይደለም እንደዛም ሆነው ማለት ነው። ኢየሱስ አንድ ነገር አደረገ። የሰውን ልብ ሁሉ ያውቃል። ስለዚህ ከሰው ሁሉ ይጠነቀቅ ነበረ። የሰውን ልብ ያውቃል። ኢየሱስ የምናመልከው ጌታ የሰውን ልብ ያውቃል። ክፉ፣ ጥሩ፣ መልካም መሆኑና ክፉ መሆኑን ለይቶ የሰውን ልብ ያውቃል። ኢየሱስ የሰውን ውስጠኛውን ክፍል ያውቃል። ሰው በአፉ የሚያወራና በውስጡ የሚያስበው አንድ መሆኑና አንድ ያልሆነውን ለይቶ ያውቃል። አምላካችን አንዳንድ ጊዜ ሰዎች እንደ ይሉታል። በጣም አስገራሚ እኮ ነው። ሰውና ሰው ለምሳሌ ሰው ፊት ያህል ይላል እግዚአብሔር ቃል፣ እግዚአብሔር ግን ልብ ያህል ይላል። ወገኔ ስንሰበሰብ እኮ ጌታ ኢየሱስ በመሀላችን ይገኛል። አማኝ ብቻ ፈልጎ አይደለም ኢየሱስ የሚሄደው፣ የማምኑ እሱን የማያውቁ መሀል ይገኛል። ለምን ሲባል ኢየሱስ ጠፊ ፈላጊ ነው። የሚጠፉን የጠፉን ሊፈልግ ነው የመጣ ኢየሱስ። አንድ ጊዜ ጌታ ኢየሱስ ምን አለ? 99ኙን ትቶ አንድ እረኛ 99ኙን ትቶ አንዱን የጠፋችን በግ ለመፈለግ 99ኙ በረት ውስጥ ስላለ የጠፋችን ሊፈልግ ይሄዳል አለ። ለመፈለግ ይሄዳል። ኢየሱስ እኮ የጠፋ 99 አይደለም የጠፋ፣ ሁሉ ሰው ነው የጠፋ። ኢየሱስ ሁሉን ለመፈለግ ነው መጣ እና አይሁድ ብቻ አይደለም የጠፋ፣ ዕብራዊ ብቻ አይደለም የጠፋ፣ ሰው ሁሉ ስጋ ለባሽ ሁሉ ከአዳም ውድቀት በኋላ የጠፋ ሰው ነው። ሰው ክርስቶስን ካላገኘኪ ዛሬ የጠፋ ነው። ክርስቶስ ጋር በእውነት በኢየሱስ በጌታችን በኢየሱስ ክርስቶስ ያላመነ ሰዎች ድንገራቸው። ሴትም ቢሆን ወንድ ቢሆን የጠፋ ሰው ነን። ከጥፋት መመለስ አለብን።
እኛን ለመፈለግ የመጣ ኢየሱስ ይማመን አለብ። አንድ ጊዜ ኢየሱስ ዘኪዎስ ቤት ተገኘ። እንዲህ አለ፣ ሰው ልጅ የጠፋን ለመፈለግ ነው መጣ። የአብርሃም ልጅ ነው አለ፣ መዳን ይገባዋል አለ። ዘኪዎስ ማለት ባለጸጋ ነው፣ ሁሉ ነገር አለ። ኢየሱስ ገንዘቡን ፈልገው አይደለም፣ የጠፋውን የዘኪዎስን ነፍስ ቤተሰቡን ለማዳን ቤቱ ተገኘ። ገንዘቡን ፈልጎ አይደለም፣ ባለጸጋ ስለሆነ አይደለም። ለካ ሁሉ አለ። የጠፋ ነፍስ የዘኪዎስ ቤተሰብ የዘኪዎስ ነፍስ የጠፋ ነው። ከጠፊ ከጠፋ ኢየሱስ ለማዳን እዛ ሄደ። የአብርሃም ልጅ ነው አለ፣ መዳን ይገባዋል አለ። ይህ ኃጢአተኛ ነው አሉ። እንዴት አሉ? እንዴት ኃጢአቱ እንዴት እንደዚህ ትላለ? እንዴት ኃጢአቱን ይቅር ትላለ? ስል ሲሉት እንዲህ አለ ጌታ ኢየሱስ፣ የአብርሃም ልጅ ነው መዳን ይገባዋል አለ። መዳን ይገባዋል። ስለዚህ ወገኖቼ ሆይ ጌታ ኢየሱስ እንዴት አይነት ፍቅር እንደሆነ ልንገራችሁ። 99ን ትቶ 99 አለ ብሎ የሚኮራራ አይደለም። ለአንዱ ከመቶ የጎደለችዋን ከበረት ውጭ የሆነችዋን እሷን ለመፈለግ ይወጣል ማለት ነው። አሁን እኛ እኮ ብዙ ነን፣ ምንም ችግር የለም፣ የሌለ እኮ አንድ ነው ሁለት ነው፣ ምንም ችግር የለም ብለን የምናስብ ከሆነ በጣም የተሳሳተ አስተሳሰብ ነው። 99ን ትቶ የጠፋችን መፈለግ የሄደ ምሳሌ አድርጎ የተናገረ ጌታ ኢየሱስ ዛሬ ለጠፋ ነፍስ ነው የሚያስበው። 99 ግን ስትንጋጋዛ እኔ አለው እኔ አለውልኝ 99 አለ ስለ አንድ አታስብ አትበለው። ኢየሱስ ለጠፊው ለአንዱም ዝም አይለው። እብን ሁላችን ጠፍተን ነበረ፣ ከጥፋት ሊያወጣን ኢየሱስ መጣ። ዛሬ ግን ስንጠፋ ሊፈልገን የመጣ ኢየሱስን ተቀብሌናል ወይ? ከጌታችን ከኢየሱስ ጋር ተሰማምቴናል ወይ? ንስሐ ገብቴናል ወይ? እኛ እኮ ሃይማኖት ቤት ወደ ሃይማኖት ቤት መግባት እኮ አይደለም፣ ልባችን መቀየር ነው። አስተሳሰባችን አመለካከታችን መቀየር ነው። በቃ ሰው ከአንድ መንገድ ላይ ሲሄድ ከነበረ ወደ ግራ ሲሄድ የነበረ ሰው ወደ ቀኝ መመለስ ማለት ነው፣ ወደ ክርስቶስ መመለስ ማለት። ግራ ሀሳባችንን ግራ አስተሳሰባችንን ወደ ቀኝ በአባቱ ቀኝ የተቀመጠ በጌታ በኢየሱስ ክርስቶስ ማመን አለብን። የእያንዳንዳችን አሮጌ ማንነት ከውስጣችን መወገድ አለበት። ግደል የሚል እንድንጠላ የሚያደርግ በሙሉ እነዚህ አሮጌ ማንነት ነው ማለት ነበር። አሮጌ መጀመሪያ የነበረ ማለት ነው። አዲሱ ክርስቶስ አንዳንዶቹ በጣም ስለ አዲሱ ክርስቶስ ሲነሳ ይቆጣሉ። አሮጌ ማንነታቸው በጣም ይኮፈሳሉ። ነበር ማንነታቸው ነበርኩ የሚል አለ። አሮጌ ማንነት እኔ ቀደምኩ ነበርኩ በኩር ነኝ የሚል እሱ አሮጌ ማንነት መንግስተ ሰማያትን ማስገባ አሮጌ ምንም እንኳን በኩር ቢሆን መወገድ አለበት። አንድ በኢየሱስ ክርስቶስ በአዲሱ በአዲስ ኪዳን የመጣ ክርስቶስን አሮጌ ማንነት ከኛ ውስጥ ውልቅ ብሎ መውጣት አለበት። ውልቅ በቃ አስተሳሰባችን አድሎ የምናደርግ ሰዎች ተጠንቀቁ። ማንነታችን መቀየር አለበት። ጌታ ኢየሱስ ለሁሉም ነው እጁን የሰጠኝ። ጎኑ በጦር የተወጋ ለሁሉም ነው፣ ለሁላችን ነው እጁን አንስቶ በቃ እኔ ለእናንተ ነኝ የመጣው ለእናንቺ ለአንተ ነው ብሎ ነው። አባት የፈቀደውን ያሰበውን የአባቱን ፈቃድ ማለት ነው፣ የአባቱን አሳብ ማለት አባት የወደደውን የነፍሱ አባት የሚፈልገውን ነገር ያደረገ ጌታ ኢየሱስ በመስቀል ላይ ነው ስራ የሰራ። ስለዚህ ጳውሎስ ምን አለ መሰላችሁ? የተሰቀለ ክርስቶስ ነው የምንሰብከው፣ ሌላ ነገር አንሰብክም አለ። በቃ የመስቀሉ ስራ መገለጥ አለበት፣ መገኘት አለበት እያንዳንዱ ክርስቲያን ውስጥ ማለት ነው። ቤተ ክርስቲያን የተሰቀለውን ክርስቶስ ነው መሰበካሪ ያለባት። ፕሮግራሙ ሁል ጊዜ ማለት አየንዳ የተሰቀለ ክርስቶስ መሆን አለበት። የተሰቀለ ክርስቶስን በምናመንበት ጊዜ አሮጌ ማንነት ከውስጣችን ይወገዳል። በክርስቶስ ብቻ ነው አሮጌ ማንነት የሚወገደው። በሃይማኖት ተሸፋፍኖ የሚቀመጥ የማይረባ የማይጠቅም መንግስተ ሰማያትን የሚከለክለን የአሮጌ ማንነት ይወገዳል። እዚህ ጋር
ፋሲካ በዓል ያ ሊያከብሩ የመጡ ሰዎች በኢየሱስ አመኑት። እሱ ባደረገ የምልክት ማለት ነው። ጌታ ኢየሱስ ምልክት በዚህ ምድር ላይ በነበረበት ጊዜ ምልክት ያደርጋል፣ በሽተኞቹን ይፈውሳል። ምልክት ብዙ ጊዜ ምንድን ነው? ኢብን ላመኑ አይደለም ምልክት የሚፈለገው፣ ያላመኑ ነው። ያላመኑ ምልክት ይፈልጋሉ። ምልክት ባዩበት ጊዜ አልዓዛር ሞቶ በተነሳ ጊዜ ጌታ ኢየሱስ ከሞት ሲያስነሳው ብዙ አይሁድ በሱ አመኑ ይላል። እዚህ ጋር ፋሲካ በዓል ላይ ጌታ ኢየሱስ መጣ፣ እንደ ማንኛውም ሰው እዛ ተገኘ። እዛው በዓል ላይ ኢየሱስ ምን አደረገ? እዛ ተገኝቶ ማለት እንደ ማንኛውም ሰው ተገኝቶ ምልክት አደረገ በሱ አመኖች ቢሆንም ይላል እዚህ ጋር ማለት ነው። የእያንዳንዱ የሰው ልብ ያውቅ ነበርና ለሰው ራሱን አልሰጠም ይላል። ውስጡን ይጠብቅ ነበር ማለት ነው። ለምን ሲባል እዚህ ጋር ያመኑም ያሉ ደግሞ የማምኑ አሉ። እዛ ልክ እሱ ሲወጣ ሰዎቹ ለምን እጅ ሰጡ? የሰው ልብ ለምን ይለወጣል? በጌታ በኢየሱስ ለምን ሰው ያምናል የሚሉ ሰዎች እዛ ስላሉ እነሱ ልክ እሱ ሲወጣ በድንጋይ ነው የሚወግሩት። በድንጋይ ድንጋይ ይዘው ይጠብቁታል። ደጅ ቤተ መቅደስ ውስጥ ገብቶ እዛ ባህል ስፍራ ፋሲካ በዓል ላይ እዛ ተገኝቶ እሱ ምልክት አደረገ። ብዙ ሰዎቹ በሱ አመኑ። ልክ እሱ ሲወጣ ለመግደል የሚጠብቁም አሉ። ጻፍትና ፈሪሳውያን እሱ እንዲፈውስ አይፈልጉም፣ በሱ ሰው እንዲያምን አይፈልጉም። ለምን ሲባል ክርስቶስን የሚከተል ሰው ከበዛ የእነሱ ተከታይ ይጠፋል። ተከታይን የክርስቶስን ተከታይ ሳይሆን የእግዚአብሔር ተከታይ ሳይሆን ከእግዚአብሔር ጋር ሰውን ማስታረቅ ሳይሆን ከራሳቸው ጋር ሰውን እያደረጋሉ፣ ሰውን ይሰበስባሉ። ጻፍት ፈሪሳውያን ማለት ነው። ካይናት በዛን ሰዓት ማለት ነው፣ በዛን ዘመን ማለት ነው። ኢየሱስ በዛን ዘመን ይህንን ሁሉ አልፎ ነው ሲሰራ የነበረ። ሰዎቹ በሱ ያምናሉ፣ ይቆጣሉ። እነሱ ደግሞ ይህ ሰውዬ ብዙ ምልክት ካደረገ ሰዎች ሁሉ ይወስድብናል፣ ሰዎች ሁሉ ወደ እሱ ይሄዳሉ፣ እኛ ያለን አባላቶቻችን በሙሉ ወደ እሱ ስለሚሄዱ አባላት እናጣለን፣ ተከታይ እናጣለን፣ ደቀ መዝሙር እናጣለን እያሉ ይከራከራሉ። ስለ ክብራቸው፣ ስለ ዝናቸው፣ ለእግዚአብሔር ክብር አይደለም የሚኖሩት። ዝናቸውና ክብራቸውን እየጠበቁ ይኖሩ ነበረ። ጌታ ኢየሱስ ደግሞ የአባቱን ክብር ለመግለጽ ነው መጣ። የአባቱን ሀሳብ ለመፈጸም ነው የመጣ። አየንዳው እሱ ነው፣ ተልእኮ እሱ ነው፣ ሚሽኑ እሱ ነው። እነሱ ግን የራሳቸውን ክብር ጠባቂዎች ናቸው። እና የሙሴን ጊዞ ሁል ጊዜ ማለት ነው ጌታ ኢየሱስ ይገፉታል፣ አይፈልጉም። ጌታ ኢየሱስ ደግሞ ልክ ሲመጣ ራሱ ማለት ነው ሲገለጽ ሲናገር የመጀመሪያ ስብከቱ ጌታ ኢየሱስ ምን አለ መሰላችሁ? መንግስት ሰማያት ቀርበዋል፣ ንስሐ ግቡ አለ። መንግስት ሰማያት ቀርበዋል፣ ንስሐ ግቡ፣ ከክፉ መንገዳቸው ተመለሱ አለ። ቀርበዋል መንግስት ሰማያት። ጌታ ኢየሱስ ምን ይዞ መጣ? የእግዚአብሔር መንግስት ማን ውስጥ ነው ያለ? በክርስቶስ ውስጥ ነው። እና በመሀላቸው የነበረ ክርስቶስ አይቀበሉም። የተቀበሉትን ሁሉ ማለት ነው እንዳይቀበሉ ያደርጉ ነበረ። እና እነዚህ ይሄ ሰውዬ አሉ ብዙ ጊዜ ምልክት ካደረገ ህዝባችን ይወስዳል፣ እንደገና ደግሞ ህዝባችንን ለሮማ መንግስት ተሳልፎ ይሰጣል ይሉ ነበረ። ይፈራሉ። በቃ ኢየሱስን ባዩ ጊዜ ይቀጠቀጣሉ። ፍርሃት አለባቸው፣ ስጋት አለባቸው። ብዙ ጊዜ ማለት ነው ሰው የሰው ልብ ለክርስቶስ ከተገዛ ዛሬም ዓለም የሚፈራበት ባለ ሃይማኖት ድርጅቶች ብዙ ጊዜ የሚፈሩበት ሰው ሁሉ ለክርስቶስ እጅ እንዲሰጥ አይፈልጉም። ለምን ሲባል ቤታችን ባዶ ይሆናል። ምክንያቱም ቤት የእግዚአብሔር ቤት ሳይሆን የራሳቸው ቤት ስላደረጉት እንዳለ ቤታ ሃይማኖት የተደረገ ለክብራቸው፣ ለራሳቸው፣ ለድርሻቸው ስላደረጉ የእግዚአብሔር ስላልሆነ ሰው ከዚህ ይወጣል ብሎ ይፈራሉ። በክርስቶስ ካመነ ሰው እኛን ጥሎ ይሄዳል፣ እኛን ትቶ ይሄዳል ይላሉ። በፊዚካል ራሱ ማለት ነው ፊዚካል ሰው በመንፈስ በነፍስ ድኖ ከነሱ ጋር በስጋ ሊሆን ይችላል፣ ሊኖርም ይችላል። ግን እነሱ ምንድን ነው የሚፈሩት? የእግዚአብሔር መንግስት ያስደነግጣቸዋል። ብዙ ጊዜ ለክብራቸው የሚኖሩ ለዝናቸው የሚኖሩ ይደነግጣሉ። ክርስቶስ በሙላት እንዲሰበክ አይፈልጉም። ወንጌል በኃይልና በስልጣን እንዲሰበክ አይፈልጉም። ጻፍት ፈሪሳውያን
ጌታ ኢየሱስ አንድ ጊዜ ቤተ ምክራብ ገባ የኢሳያስ መጽሐፍ አነበበ አንስቶ ማለት መጽሐፉ ተረተረ እነዚህ ሁሉ ጊዜ መጽሐፉን ይዞ ሲያነቡ የነበረ ሲደግሙ የነበረውን እሱ ግን አንስቶ ለሕዝቡ ተነተነ መንፈስ ቅዱስ የጌታ መንፈስ በእኔ ላይ ነው አለ ሃሌሉያ ለደዎች ወንጌል እንዲሰብክ አለ ወንጌል ለማን ይሰበካል ለደዎች ለተናቁ ለተረሱ ጻፍት ፈሪሳውያን ጨርሶ የረሱትን ወንጌል ኢየሱስ መጣና የተረሱ ቀራጮች በቃ ምንም ማንም የማይፈልጋችሁ አጥያተኞች ኢየሱስ ክርስቶስ መጥቶ ምን አደረገ ወንጌል ሰበከላቸው ወንጌል ወንጌል አይን ይከፍታል ወንጌል ስራትን ይበጥሳል ወንጌል ጨለማን ይገፋል ሬሴሬቫንዶላ ሀዲ ሃሌሉያ ኢየሱስ ጌታ ነው ጭፍን የሆነ አይንን ይከፍታል ሰው የራሱን ይጋወጥቶ ዛሬም ቢሆን ማለት ነው ወንጌል ይጋርዳል ወንጌል አይጋረድም ግርዶሽን ይቀዳል ወንጌል አዲስ ኪዳን እኮ ነው ኢየሱስ እኮ ተፈጸመ ሲል መጋረጃ ከላይ እስከ ታች ተቀደደ ይላል እግዚአብሔር ቃል ስለዚህ የተቀደደ መጋረጃውን እንደገና ወገኖቼ ሆይ ወንጌል እንዳይሰበክ በኃይል በስልጣን ወንጌል እንዳይገለጥ የምንከለክል ሰዎች የምንገድብ ሰዎች በሙሉ ዛሬ ወደ ማስተዋል መምጣት አለብን ልናስተዋል ብናስተዋል ይሻላል ለምን ሲባል ወንጌል ከጨለማ ሰውን ያወጣል ወንጌል ሰውን ከጥላቻ ያወጣል ሰውና እግዚአብሔርን መሃል የገባውን የጥልን ግድግዳ ኢየሱስ ተፈጸመ ባለ ጊዜ ሰውና እግዚአብሔር መነጋገር ጀመረ ዋው ከሁለት ዓመት በፊት ማለት ነው ያንን መጋረጃ ኢየሱስ ቀደደ መጋረጃው ተዘግቶ ይኖራል ይላል ብሉይ ኪዳን ላይ ከብሉይ ኪዳን ወደ አዲስ ኪዳን ከጨለማ ወደ ብርሃን ከተዘጋ ወደ ተከፈተ ከታሰረ ወደ ተፈታ ኢየሱስ ያመጣን መንገድ ይሄ ነው ኢየሱስ ክርስቶስ ጌታ ነው ስለዚህ ሁሉ ነገር በጌታ በኢየሱስም በሚናምንበት ጊዜ ግልጽ ነው የሚከደን ነገር የለም ማለት ነው በአዲስ ኪዳን የሚከደን ነገር ሁሉ የተከፈተ ነው ላመነ ልቡ ለክርስቶስ የተሰጠ ሁሉ የተከፈተ ነው የእውነት መንፈስ ዛሬ በምድሪቱ ላይ ይመላለሳል ሃሌሉያ መንፈስ ቅዱስ ማለት ንፋስ ማለት አይደለም ወደ ፈለገ የሚነፍስ አይደለም እዚህም አለ እዛም አለ ኢየሱስ ክርስቶስ ጌታ ነው የትም ቦታ መንፈስ ቅዱስ ተቆጣጥሮ ይሰራል ልብ ግን ለሱ ሰጥተያል ለመንፈስ ቅዱስ መንፈስ ቅዱስን የሚጋብስ ነው መንፈስ ቅዱስን የሚያባር ነው ልብ ምንድን ነው ምን ይመስላል መንፈስ ቅዱስ የትም ቦታ ገብቶ ስራ መስራት ይችላል ኢየሱስ ክርስቶስ ጌታ ነው በሐዋርያት ዘመን ብቻ አይደለም ዛሬም ይሰራል መንፈስ ቅዱስ መንፈስ ቅዱስ ማለት የሆነ ጊዜ አናውጦ አንቀሳቅሰው የሚሄድ አይደለም ውስጥ ነው የሚቀይረው የስ አሜን በቃ አንተን ነው ሌላ ሰው የሚያደርገው ሌላ ሰው ማለት የእግዚአብሔር ሰው ያደርጋል ኢየሱስ ክርስቶስ ጌታ ነው ተራ ሰው ከተራ ሰው ከጨለማ ከእውርነት ያወጣና ወደ እግዚአብሔር ሀሳብ ያስገባል በድንገት እንደሚነጥቅ አውሎ ንፋስ ዋሃዶ ሃሌሉያ ሐዋርያት እንደሚነጥቅ አውሎ ንፋስ ሲጸልዩ በአንድ ልብ በአንድ መንፈስ ሆኖ ሲጸልዩ ከንጋቱ ሶስት ሰዓት ላይ መጣ ወሰበንዶላ ሃሌሉያ ገባ እንደሚነጥቅ አውሎ ንፋስ የተከፋፈለ ልሳኖች በእነሱ ላይ ሆነ የአዲስ ኪዳን ክርስቲያን ያ ነው የሚካፈለው ይሄ መንፈስ ነው የምንከፋፈለው እኮ ስንሰበሰብ እኮ ያ ነው ሐዋርያት ብቻ አይደለም ዛሬም ላንተም ላንቺም ነው ሃሌሉያ ኢየሱስ ክርስቶስ ጌታ ነው መንፈስ ቅዱስ ያኔ ብቻ ሰርቶ አልቆመም መጣ እንዴ መጣ በቃ
በአምሰኛው የመጣ ጴንጤቆስጤ የተባለበት ጊዜ በዛን ጊዜ አይደለም። ዛሬም ስራ ላይ ነው ያለ፣ አመጣጡ ነው ያኔ፣ ስራ ላይ ነው ያለ። በኃይል በስልጣን የሚሰብክ እሱ ነው፣ የሚያስተምር እሱ ነው፣ ሺባ ተርታሪው እሱ ነው፣ ራእይን የሚያሳይ እሱ ነው፣ ሂልም የሚያሳይ እሱ ነው። አንተ ብትተኛም ስጋይ ብተኛም መንፈሲ ውስጥ እየገባ የሚሰራ የጌታ መንፈስ ዛሬም ስራ ላይ ነው። ወራዳንዶ ሌቬንዳ ሃሌሉያ ሚካታንዶና ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ጌታ ኢየሱስ እዚህ ጋር ብዙ ምልክቶች አደረገ። ብዙ ሰዎች በሱ አመኑት። ግን ለማንም ከማንም የማንም ድምፅ መስማት አይፈልግም። የእያንዳንዱን የሰውን ልብ ያውቅ ነበረ። ብዙዎቹ አመኑት። የሰውን ልብ ክርስቶስ ያውቅ ነበረ፣ ኢየሱስ ያውቅ ነበረ። እዛ የሰውን ልብ ሁሉ ያውቃል ይላል እግዚአብሔር ቃል። ያንተ ልብ፣ ያንቺን ልብ ክርስቶስ ያውቃል። ሰው አላየኝም፣ ሰው አይሰማኝም የምትሉ ሰዎች ልብክን ያነባል ክርስቶስ፣ ልብን ያነባል። ወንድሜ ሆይ ቤቲክን፣ ኑሮይን፣ ትዳርን ብቻ አይደለም ልብን ነው ጌታ የሚያነባው። የምጸልይ ጸሎት አይሰማኝም እኮ ዝም ብዬ ነው እኮ የምጸልይ ወትራለ እብል ልብን ያነባል። የእያንዳንዱን የሰውን ልብ ያውቅ ነበር ይላል። ስለዚህ ማንንም አላመናቸውም ይላል። ማንንም አላመናቸውም። ወገኔ ዛሬ ኢየሱስ ያምናል አያምንም? የምንከተለው ክርስቶስ ሸንጋዮች ነን? ትክክለኛ ሰዎች ነን? ጌታ ኢየሱስ ልባችንን ያውቃል። አማኞች ጌታ ኢየሱስ ልባችንን ያውቃል። ምንድን ነው የምንመስለው? እዚህ ጋር ብዙ ሰዎች አመኑ፣ እሱ ባደረገ ምልክት ይላል። አመኑ ብዙ ሰዎች ቢሆንም ጌታ ማንኛቸውንም እዛ ጋር አምኖ ወደ እነሱ አልተጠጋም። በጥንቃቄ አንድ ጊዜ ጌታ ኢየሱስ እንዲህ አለ። ልክ ተኩላ መሀል እንደሚሄድ በግ እልካቸዋለሁ አለ። ስለዚህ አለ እንደ እርግብ የዋዎች እንደ እባብ ልባሞች ሁኑ አለ። ለምን ሲባል ስትወጣ ስትገባ ወንድም እህቴ ተኩላ መሀል በግና ተኩላ ባሉበት ቦታ የምትሄድበት ጊዜ ሁላ አለ ማለት ነው። ስለዚህ በግ መሀል ስትሄድ ምንድን ነው የምትጠቀመው? የዋህነትን። በተኩላ መሀል በምትገኝበት ጊዜ ደግሞ ምንድን ነው የምትጠቀመው? ልባዊ። ልክ እንደ እባብ ልባም ሁኑ። ልባም ጥንቃቄ ታደርገዋለህ። ለበግ የምታሳየውን ለተኩላ አታሳይም። ለተኩላ የምታሳየውን ለበግ አታሳይም። ሁለት ነገር ሰጥቻቸዋለሁ፣ እልካቸዋለሁ። ሁለት ነገር ሰጥቻቸዋለሁ፣ እንደ እርግብ የዋ እንደ እባብ ልባም። ነጣቂ ነው፣ አስፈሪ ነው። ግን ምን ታደርገዋለህ? ልብ ትላለህ። ልባም ሰው ትሆናለህ። መሄድም ትሄዳለህ፣ ግን ልባም ትሆናለህ። ነጣቂ ተኩላ መሀል ነው የምትመላለሰው፣ ግን ልባም ትሆናለህ። ታመልጣለህ ማለት ነው። ኢየሱስ ጌታ ነው። ደግሞ እንዲሁ በበግ መሀል በምንገኝበት ጊዜ የዋ በግን የሚሰበስብ በፍቅር በግን የሚጠራ በፍቅር በግ ጋር የሚጠጋ በግን የሚሰበስብ በፍቅር እንደዚህ አይነት የዋህነት እናሳየዋለን ማለት ነው። በግ ጋር ስንደርስ፣ ተኩላ ጋር ስንደርስ ግን በጥንቃቄ የበግን ልምድ ለብሶ እንዳይሸውደን ጌታ ኢየሱስ ምን አለ? እልካቸዋለሁ፣ እንዳትሸወዱ እልካቸዋለሁ። በመሀል በመሀል ነው የምታልፉ። ስለዚህ እነዚህ የሚነጥቅ ነጣቂ መሀል ስትሄዱ ትጠነቀቃላችሁ። ለነገሩ በግና በምንም እንኳን የበግን ጸጉር ብትለብስም ተኩላ ማለት ነው። ተኩላ የራሷ ጸባይ አላት፣ ነጣቂ ናት። ልትነጥቅ ትፈልጋለች። በግ ደግሞ የራሷ ድምፅ አላት፣ የራሷ ልምድ አላት። የበግ ድምፅ ይለያል። በግ ብዙ ጊዜ ምንድን ነው
ወደ እረኛው ነው የምትጠጋ የእረኛን ድምጽ ታቃለች እረኛውን ድምጽ እረኛም ድምጽዋን ያቃል ስለዚህ ወገኖቼ በዚህ ምድር ላይ ስንኖር ማለት ነው ተኩላና በግማል ነው የምንደው ይሄ ይታወቃል ማለት ነው ተኩላ ብቻ አይደለም ደሞ ጫርዞ በግም ብቻ አይደለም ተኩላና በግ ተቀላቅሎ በመሃል እናልፋለን ግን ሁለት ነገር ነው የምንጠቀመው እንዳ እርግብ የዋ በግ ጋር ስንሄድ ማለት ነው ተኩላ ጋር ስንሄድ ደግሞ እንደ እባብ ልባሞች በቃ ይታወቃል ነጣቂው ከነጣቂ ማምለጥ እንዴት አድርገን እንደምናመልጠው ሁሉ ማወቅ አለብን ልባም ኢየሱስ ጌታ ነው ስለዚህ ጌታ ኢየሱስ ምን አደረገ የሰው ልብ ያቅ ነበር ይላል ለአንድም ሰው ራሱን አልሰጠም አልቀረበም ይፈራች ውስጣቸውን ስለሚያይ ውስጣቸው ምን እንዳለ ያውቃል ልክ ክርስቶስ ሲፈውስ ቤተ መቅደስ ውስጥ በሽተኛውን ከፈወሰ ምልክት ካደረገ ጻፍትና ፈሪሳውያን ሰዎቹን ይሰበስባሉ ልክ ሲወጣ ወግሩት በድንጋይ ምቱት ይላሉ ወመኔ ወንበዴ ኢየሱስን ለመውገር ድንጋይ ይዞ ይጠብቃል ኢየሱስ ደግሞ ያውቃልና መንገድ ቀይሮ እነሱ ሳዩ ይሄዳል በመሃላቸው አልፎ ይሄዳል ኢየሱስ ክርስቶስ ጌታ ነው ልክ እንደዛ ነው ስለዚህ አልፎ የሄደ ኢየሱስ ጠማሞችና ክፎች መሃል አልፎ የሄደ ኢየሱስ አንቺንም አንቴንም እኔንም ያሳልፋል ያሳልፈናል ከወጋሮች በወጋሮች መሃል አልፎ የሄደ ኢየሱስ እኔንም አንቴንም አንቺንም ከሚወግሩ በዚህ ምድር ላይ ያሉ ክፎች ኢየሱስ በመሃላቸው ያሳልፈናል ሳይወግሩ ማለት ነው መልካም እረኛችን ኢየሱስ ስለሆነ ጌታ ቢስተባርካችሁ ጌታ የሰው ልብ ሁሉ ያውቃል እዚህ ጋር ልባቸውን ያውቅ ነበር ይላል 25 ላይ 25 ላይ የእያንዳ ማንም ከማንም ለመስማት አይፈልግም ራሱ ያውቅ ነበር ይላል 24 ላይ ደግሞ የሰው ልብ ሁሉ ያውቅ ነበር ይላል 23 ላይ ደግሞ ሰው ሁሉ እሱ የሰራ ምልክት አይቶ አመኑ ይላል እዚህ ጋር ዮሐንስ ወንጌል ምዕራፍ 2 ቁጥር 23 እስከ 25 ነው በሱ ላይ ነው የተናገርኩ የነበርኩ እግዚአብሔር አብሶ ባርካችሁ እግዚአብሔር ቃሉን ይባርክልን ጌታችን የምናመልከው ኢየሱስ ልባችንን ያውቃል ውስጥን ያውቃል እና ምን ያመነ ክርስቶስ ማለት ነው ዛሬ በኔም ባንቴም ማለት ነው የሚሰራውን ስራ ሲሰራ ማንንም ሊሸውደን አይችልም ምክንያቱም የሰው ልብ መርማሪ የሰው ልብ አዋቂ በኔ ውስጥ ባንቴ ውስጥ ባንቴ ውስጥ ኢየሱስ የሰው ልብ የሚያውቅ ክፎቹን አመጻኞቹን ውስጣቸው ምን እንደሚያስቡ የሚያውቅ የሚያስመልጥ ኢየሱስ ከኛ ጋር አለ ያስመልጠናል ከክፉ ዘመን ያስመልጠናል በክፎች ክፉ አመጻኛ ሰዎች ጌታ ኢየሱስ ክርስቶስ ያድነናል ያድናችሁ ያስመልጣችሁ ጌታ ቢስተባርካችሁ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩልኝ በዚህ ላይ የዛሬውን ቀን ያለውን ቃል በዚህ ላይ ጨርሻለሁ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ የጌታ ስም የተባረከ የተቀደሰ ይሁን ተባረኩልኝ ወዳጆቼ